ሰላም ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተከታታዮቻችን የቅዳሜ መዝናኛ የኛ ገጾች ፕሮግራማችን ተጀምሯል። ፕሮግራሙን በመምራት ዘርባቤል አለማየሁ አብራችሁም ቆይሆናል። በዛሬው ሳምንት የኛ ገጾች ፕሮግራም የኛ ገጾች እንግዳ አድርገን እዚ ስቱዲዮአችን የጋበዝናቸው አቶ ነጋ ገረመው ይባላሉ። ጻፊ ናቸው። ሐሳብን በጥበብ የተሰኘ መጻፋቸው ላይ ነው ዛሬ ውይይት የምናደርገው። ከዚህ በፊት በ2011 በ2012 እና በ2013 ዓመተ ምህረት በአለም ውስጥ የተደበቁ እንቆችና ኢትዮጵያ መጻፍ 1 እና መጻፍ 2 በ2011 እና 12 የወጡ መጻፎች ናቸው። እንደዚሁም ደግሞ በ2013 ዓመተ ምህረት ትምህርት በህይወት ውደት የተሰኘ መጻፍ እንዲሁ ለንባብ አብቅቷል። ዛሬ ደግሞ የምንወያይበት ሐሳብን በጥበብ የተሰኘ መጻፋቸው በወርሃ ታሳስ 2014 ዓመተ ምህረት የወጣ መጻፍ ነው። እኛም እንግዲህ በአለም ውስጥ የተደበቁ እንቆችና ኢትዮጵያ መጻፍ 1 እና 2ን እንዲሁም ደግሞ በትምህርት በህይወት ውደት የተሰኙትን መጻፎች ገስታችሁ ተጠቀሙ ዘንድ በየኛ ገጾች ስም እንጋብዛለን። በዛሬው ሐሳብን በጥበብ የተሰኘው መጻፋቸው ላይ ምንወያዩናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አቶ ነጋ እንኳን ወደ ስቱዲዮአችን በደህና መጡ። እሺ አመሰግናለሁ። የመምህር ነጋ ገረመው ብለን ብናይጥሩ መምህርነትን ከልጅነት የመጀመሪያ የተሰጠኝ ስም ስለሆነ መምህር ብዬ ነው የምጠራው። ይህን ሐሳብን በጥበብ የሚል ስጽፍ ብዙ ያደክማል፣ ብዙ ያለፋል። ነገር ግን ከሌሎች ከመስሪያ ቤት ስራዎች ጋር በማጣመር የተሻለ ለትውልድ እጥላለሁ ብዬ እነዚህን ሞክሬ አስቀምጫለሁ። በጣም ጥሩ። ሐሳብን በጥበብ ይላል። ሐሳብን በጥበብ መያዝ የሚል ጽንሰ ሐሳብ አጠቃላይ እንደ ወደ ጥያቄዎች ከማለፍ በፊት መጽሐፉ ወደ 241 ገጾች ነው ያሉት እና ምን ላይ ነው ትኩረት የሚያደርገው የሚለውን ለተመልካቾቻችን ይንገሩና ወደ ሌሎች ጥያቄዎች ያልፋሉ። መልካም። እንግዲህ ይህ ሐሳብን በጥበብ የሚል መጽሐፍ የጻፍኩት ሐሳብ የሰው ልጅ የሚገነባ አእምሮና ሐሳብ ተያይዘው በአንድነት የሰውን ልጅ አእምሮ የሚያሳድጉ ናቸው። ስለዚህ የሐሳብ በጥበብ አለመመራት፣ በጥበብ ካልመራ ነው ሐሳብ አስቸጋሪ ነው፣ ይበተናል፣ አይሰበሰብም። ስለዚህ ሐሳብን በጥበብ በመመካከር በመደማመጥ የታመመውን ሐሳብ በማከም መምራት ተገቢ መሆኑን ነው እዚህ ውስጥ የያዘው። በመጽሐፉ ላይ እንግዲህ ወደ በገጽ 28ም ላይ አንድ የሰፈር ሐሳብ አለ ትኩረቴን ይሳብ ሆኔም የአእምሮ ልማት ይላል። አእምሮ እንዴት ነው የሚለመው? መልካም ነው። በምን እናልመው የሚለውንም በዛ ይመልሱልኝ አያይዘው። መልካም። የአእምሮ ልማት ስንል መጀመሪያ አእምሮ ምንድን ነው የሚለውን ማየቱ የተሻለ ይሆናል። አእምሮ ሰፊ ነው፣ ግን በዚህ ትንታኔ መሰረት በዚህ ገለጻ መሰረት ትንታኔውን አለቃ ኪዳነ ወልድና ካሳሁን አለሙ ሌሎችም ከወሰዱት ዋና ዋና ነጥቦችን ነው የወሰድኩት። አእምሮ ምንድን ነው የሚለውን ብናይ ጥሩ ይመስለኛል። በተፈጥሮ የተሰጠ ጸጋ ነው። አስተውሎ መረዳት፣ ጥልቅ አሳሰብ፣ ቋንቋን የምናስረዳበት የምንረዳበት፣ ሐሳብን የሚቀርጽ ሐሳብን አርቅቀን ወይም አጉልተን የምናይበት ነው ብለው ነው የተረጎሙት። ይሄ ነው አእምሮ። አእምሮን ይንካልን አእምሮ ልመት ላይ አእምሮን ተጠቅመን እንዴት ነው ማልማት ምንችለው፣ እንዴት ነው አእምሮን ምናለማው የሚለውን አብረን እያየን ብንሄድ ጥሩ ነው የሚሆነው። አእምሮን ማልማት፣ አእምሮ ከለማ ሐሳብን በጥበብ ይመራዋል። ምን ማለት ነው? አእምሮዬ የተሻለ፣ አእምሮዬ ያደገ፣ አእምሮዬ ለብዙ ነገር የተዘጋጀ ያነበበ ከሆነ ሐሳብን መጀመሪያ ያዳምጣል። ያዳመጠውን ደግሞ ይተነትናል። ለሰው በአግባቡ መምራት እንዲችል ያደርጋል። በአግባቡ መምራት ይቻላል፣ ምክንያታዊ ይሆናል።
አምሮ ከለማ ምክንያታዊ ይሆናል ያዳምጣል ነገር ግን አምሮ ካለማ ምን ይሆናል ሚለውን አይተን ኒድ እንዶ ግማልሚያውን በዛው ይጠቅሱ እሺ እሺ አለ ይመጣል ሰዎች አድርጎ የሚባሉት ያደርጋሉ አምሮ ካለማ አድርግ ያለው ምክንያታዊ ይሆንም አድርግ የተባለውን ያደርጋል ወይም ታደርጋለች ሰበብ ያበዛል ቁጭ ብሎ ከተሰጠው ስራይም አይሰራም አምሮ ካልዳበረ አይሰራም ላይታች ይላል በትናንሽ ጥቅማ ጥቅም ይደለላል ይታለላል ለማህበረሰቡ ትኩረት አይሰጥም ቅንም አይሆንም ቅንነት ይቀርዋል እርሩ አይሆንም ደንበኛውን አያከብርም አንድ ሰራተኛ ከአንድ ቢሮ በሚያገለግልበት ጊዜ ደንበኛው ሲመጣ መጀመሪያ ብድግ ብሎ ተቀብሎ ማዳመጥ ቁጭ ብሎ አስቀምጦ ማዳመጥ አለበት አያዳምጥም ስለዚህ ይሄን አያዳምጥም እንዲህ እንዲያዳምጥ ደንበኛው የሱን ያስተማረ የሱን ገንዘብ በልቶ የተማረ ደግፎት ያስተማረ መሆኑን እያወቀ ካጠፋ እነዚህ ሰዎች ያጠፉት ለምንድን ነው ብለን ስናይ በአግባቡ አላበቃናቸው ብቁ አርገን አላወጣን እኔም ጭምር ነው ተጠያቂው ነገር ግን ምን ማድረግ አለብን ከዚህ ለማውጣት ምን ማድረግ አለብን የሚለውን ሐሳብ ብናይጥሩ ነው እንዲህ አይነት ሰዎችን ለመቀየር ወደ ተሻለ አስተሳሰብ ወደ ላቀ አስተሳሰብ ወደ ለማ አምሮ ለማድረስ ምን መደረግ አለበት ሚለውን ስናይ ያ ሰው ቢሮ ላይ በመጣ በተቀመጠ ጊዜ አካባቢው ማየት አለበት ማጥናት አለበት ጊዜውን መጠቀም መቻል አለበት የመጣውን ደንበኛ ማመስገን አለበት መጀመሪያ አመስግኖ እንኳን ደህና መጣሁ መቀበል መቻል አለበት አካባቢውን መመርመር መቻል አለበት አካባቢውን መመርመር ማለት አንድ ደንበኛ ሲመጣ ማን ነው እኔን ያስተማረኝ? ይሄ ሰው ለዚህ ሰው ምንድነው ችግሩ እኮ የመጣው ከኔ መፍትሄ ሊያገኝ ነው። እኔ መፍትሄ ማግኘት መስጠት ሲገባኝ አስቀምጨው መሄድ ከሆነ ይሄ ስህተት ነው። ስለዚህ እንዲህ እንዳናረግ ምንድነው ማድረግ ያለብን? አካባቢውን መመርመር። የተቀመጠንበትን ኃላፊነት መመሪያዎችን ማየት፣ ደንቦችን ማየት ክፍተት እንዳይፈጠር ራስን ማብቃት መመርመር ነው። አንዱ ይሄ ነው። ይሄን ሲያደርግ ከዛ ከአለመስመር ከመሄደው መንገድ ይወጣል። ሁለተኛው ከተለመደው አኗኗር ያኗኗር ስልት ወይም ያሰራር ስልት ወጣ ብሎ ማሰብ አለበት። በዚህ ዓለም ብዙ ነገር አለ። በየጊዜው አሁንም በዛው ላይ እንወሰድ በዛው በሰራተኛው ላይ የሚያጠነጥን ስለሆነ ማህበረሰቡ ህይወቱ ላይ የሚያጠነጥን ስለሆነ ደንበኛው አለ ሰራተኛው አለ በዚያ አይተን ብናይ የተሻለ ነው የሚሆነው። በዚህ ምድር ላይ ብዙ አማራጮች አሉ። እነዚያን አማራጮች መያዝ መቻል አለበት። ሁል ጊዜ ቢሮ መጥቶ ተመላልሶ መሄድ ከሆነ ምንድነው ያለው ፋይዳ? ያን ፋይዳ ለማግኘት ምን መደረግ አለበት? ይሄን ስናይ ማዳመጥ አለበት። አዳምጦ ደግሞ ሌላ መንገድ ማድረግ መቻል አለበት። ሌላ መንገድ ማለት ደንበኛውን በአግባቡ ተቀብሎ በጊዜ መሸኘት፣ ትክክለኛ መልስ መስጠት ይሆናል ወይም አይሆን የሚል መልስ ሰጥቶ መላክ ተገቢ መሆኑን ያያል። እንደው እዚህ ጋር አቋርጦትና አሁን አይምሮን ማልማት ወይም የለም አይምሮ ማለት በፖዚቲቭ ማሰብ ነገሮችን በቀናነት ማሰብ ማለት ነው ማለት ነው። መልካም ነው። በአምሮን ማልማት አምሮ ከለማ ያ ነው። አምሮ ከለማ ደግሞ ተስፋ ይሰጣል። ተስፋ የሚሰጡ ቃላትን ነው የሚጠቀመው። ያንን ተቸግሮ የመጣውን ሰው ተስፋ የሚሰጡ ካላድን ተቀማል ያዳምጣል። ኦኬ የግድ ተስፋ ሰጪ ጨለምተኛ ለመሆን ማለት ነው? የለም አይምሮ ጨለምተኛ ነው። መልካም አሳሰብ ያለው ቅን ታዛዥ መልካም ነገርን ማሰብ ለሰው መልካም ነገር ማድረግን ይሄን ሁሉ ያጠቃልላል። ቅን አሳሰብ ይቅርባይነትን ይሄን ሁሉ ይይዛል። እንደው ለአንዳንድ ሰዎች አሁን ለህይወት ያላቸው አመለካከት ተስፋ የሚሰጥ አይደለም
በተለይ በጻፊዎች ምናምን ዘንድ ህይወትን አጨልሞ የመለከት ነገር እንዳለ በጽሁፎቻቸው እና ያለን እርሷን ደግሞ እንደሚሉም የለማ አይምሮ ተስፋን የሚያደርግ በነገ ተስፋ የሚያደርግ ነው። ጨለምተኝነት ወይም ያን አነጋገሩ ነው በኮት ያዘልኝና ጨለምተኝነት የሚባለው ወይም የጨለምተኝነት ህሳቤ ከለማ አምሮ የመነጨ አይደለም። አምሮ ከለማኮ የዳበረ ነው፣ ነገን የሚያይ ነው፣ አርቆም ያስብ ነው። አሁን የጨለምተኛ የሚለውን በመንውሰድ የህይወት አልባነት የህይወት ትርጉም አልባነት በሚለው ነው ያዘው። የአስተሳሰቡ መሰረታዊ ሆነ አሳሰው መሰረታዊ ሆነ ብዙ አርቆ ማየት ያልቻለ በዚህ ብለን ነው ያ ሰው ምንድነው የጨለመንበት ግራ የገባው እኮ አስተሳሰቡ ገና ከፍ ያለ አይደለም። ያ ሰው የግራ የገባው አስተሳሰቡ የላቀ አይደለም። አላነበበም፣ ብዙውን አላየም፣ አንብቦ ራሱን አልቀየረም፣ ሐሳቡን አላሳደገውም እንደተቀመጠ ነው። ያ ነው ችግሩ እንጂ ሰው አምሮ ካሰለጠንከው ስለሚሰለጥን ያ ሰው ይቀየራል ያድጋል። ያ ለምንድነው ሐሳብን መሰረታዊ ሐሳብ አለ የላቀ ሐሳብ አለ። አሁን የቀደም ጨለምተኛ የተባለውን መሰረታዊ ሐሳብ ያለው ብዙ ሐሳብ ያልወሰደው ብዙ ሐሳብ ማመንጨት ያልቻለ ያላነበበ ካነበበኮ ዓለምን መፍቴ ነው የሚፈልገው። ለዓለም መፍቴ ለራሱ ብቻ አይደለም፣ ለራሱ መፍቴ መፈለግ ለሌላውም መፍቴ ይፈልጋል። ስለዚህ ያን ነው በዚያ አይተን ጨለምታኛ የሚለውን ያ አስተሳሰቡ መፍቴ ሰጪ ነው ማለት ነው። የለማ አይምሮ እርሱ እንደሚሉኝ ተስፋ መፍቴ ፈላጊ ነው ማለት ነው። መፍቴ ፈላጊ ነው ለራሱ ለጎረቤት ለሀገር ለዓለም መፍቴ ፈላጊ ነው። ስራ ፈጣሪ ነው። አዳዲስ ሐሳብ አፍላቂ ነው። መልካም ሐሳቢ ነው። ተፈጥሮን የሚጠብቅ ነው። ለተፈጥሮ ጸጋም ይታገል ነው። ዓለምን የሚያድስ ነው። ያ ነው ቀደም እንደው ያነሱት አንድ ነገር ነበር፣ ሐሳብን በጥበብ መምራት የሚል። ሐሳብ እንዴት ነው በጥበብ የሚመራው? መልካም ነው። ሐሳብ አለ። ሐሳብን በጥበብ ለመምራት መጀመሪያ መብሰል ያስፈልጋል፣ ማንበብ ያስፈልጋል። ሐሳብን በጥበብ መምራት አሁን አንድን ሰው በእንውሰድ አሁን ከቀደም ከደንበኛው ላይ እንውሰድ። ደንበኛው መጥቶ ሲቀመጥ ምን ነው በጠይቃቸው ደንበኛው ሐሳብ ነው የፈለቀው። አምሮ ውስጥ የነበረ ሐሳብ ፈልቋል። ግለሰውየው ይመቸዋል አይመችም። ነገር ግን ጌታዬ እንኳን ደህና መጡ ምልታዘዝ ካልኳቸው አሁን ይሄ ነው ሐሳብን በጥበብ መምራት ይሄ ነው። ሐሳብን በጥበብ ከመራ ነው የሰው ልጅ ላይ መካከል ቅሬታ ቢፈጠር እንኳ በቀላሉ ተፈታዋል። ያዳምጣል፣ ያነባል። ይሄን ለማለት በጣም ጥሩ። እንደው አሁን ላይ በተለይ ከቅርብ አመታት ወዲህ በሀገራችን እየተስፋፉና እየበዙ ያሉ ነገሮች አሉ። በተለይ ከዚህ ከአነቃቂ ንግግሮች ጋር ተያይዞ በስፋት በየመድረኮቹም እያየን ነው። በመጽሐፍም ደረጃ በስፋት እያነበብን ነው፣ ለንባብም እየቀረቡ ነው። የእርሶ መጽሐፍ ወደዚያ ሄዳል? ሐሳብን በጥበብ አነቃቂ መጽሐፍ ነው። አነቃቂ የኔ አነቃቂነቱ ተማሪ እንዲማር ቤተሰብ ልጁን በጊዜ ቤቱ ገብቶ መንከባከብ እንዲችል ልጁ ደግሞ አባትናቱ እንዲያከብር ማህበረሰብ ያንዱን ችግር አንዱ እንዲያግዝ ሰው ብቻውም የተፈጠረ ዓለም ሆኖ ለራሱ ብቻም ይኖር ዓለም ሆኖ ያነቃቃው የኔ አነቃቂነቱ የሰው ልጅ መተጋገዝን ሰው የተፈጠረው ለሰው ለራሱ ለራሱና ለሰው ለሌላው መሆኑ እኔ አሁን ብቻዬን አይደለሁም። እኔ ብቻዬን ብል ተሳስቻለሁ። ምክንያቱም እዚህ ላይ የብዙ ሊቃውንት ጥበብ አለ። ብቻዬን ብል ተሳስቻለሁ። ልመጣ አልችልም፣ ይህን ባለብስ አልመጣም። ስለዚህ ሰው ብቻዬን ነው የሚለውን ሳይሆን ሰው ከሰው ጋራ መተጋገዝን አንድ መሆንን
ለጉዳዩ መፍቴ መፈለግን አንዱ ላንዱ መጠለያ መሆኑ አንዱ ላንዱ አጋዥ መሆኑ ነው የሚያስተምረው። እንደገና ደግሞ የቸገረውን ሰው እንዴት አርገን እንርዳው? በምን መልክ ነው ወዳና ተዳዳሪዎች የተላዩትን ነው መጠይቅ አድርገ የሰራውት? እዚያ ላይ ነው ያለው። ለምሳሌ ለምን እንደው ጎዳና ላይ ያሉ ልጆች ለምን ወጡ? ለምን እንደው ወጡት? ለምንም ላይ የሰሩት ቃለ መጠይቅ አለ መጻፉ ላይ ለምን እንደው ወጡት? በዚያም ቃለ መጠይቅ አድርገ ነበርና ከወላጆቼ ጋር ባለመስማማት ነው ወጣውትና መንገድ ላይ ቀረው ነው ያለ። እንዲና ነው ወጣለ ሰነዱ ላይ እንዲው ለምን ላይ ምን ያህል ሰዎችን ቃለ መጠይቅ አርጓል በዛ ሂደስ ላይ? ወደ በአጠቃላይ 104 ሰዎችን ነው ያደረው። አዎ ከተለያየ 104 እና ወደ 92 መጻፍ ነው ዋቢው አዲስ አበባ ላይ ማለት ነው። አዲስ አበባ ላይ 104 በተለያየ 104 ሰዎችን የመጠይቅ ቃለ መጠይቅ ያደረኩት ዋቢው 92 መጻፍ ናቸው ይሁን መጻፍ ውስጥ ያለው። ስለዚህ አሁን ምንድነው ትልቁ ማየት ያለብን? የኔ እዚህ ላይ ያለው ትኩረት ሰውን እንደ ሰው አክብረን ያንዳንዱ ሰው የራሱ አቅም ስላለው ያንን ሰው መጠቀም ለመልካም ነገር መጠቀም እንደምንችል ነው የኔ አነቃቂ። ስለዚህ ባነቃ እንደ በሱ ዘውግ ነው አነቃቂነቱ በአውንታዊ ነገር ላይ አውንታዊ ነገር ላይ ሰው አምሮ ከለማ ተስፋ አለው ተስፋ ይበራል ፍቱ ይፈካል። እንደው ገና አሁን ከህይወት ከፍጥረቷ ካጀማመሯ ልክ አይደለችም የሚል ሐሳብ ውስጥ ከገባሁና ማነብ ወይም የማሰላስል ቢሆንና ለህይወት እንደዚህ አይነት አልቦነት አይነት ስሜት የሚሰማኝ ከሆነ አእምሮዬ አለማም ማለት ይችላል። መልካም ነው። እዚህ ላይ በመታየበት ጊዜ መጀመሪያ ላይ አሳሰብ ላይ ነው አሁንም ያመጣውልህ አእምሮ ያ ሰው እኔ ማደግ አልቻልኩም ብሎ መልካም ነገር ሳይሆን አሉታ አሳሰብ የሚያሰማው። ይሄን አሉታ አሳሰብ ያሰማው ምንድነው ግን ስናይ አንደኛ የሰው አላነበበም ሐሳቡን በጥልቀት አልተመራመረም አላየም ገና መሰረት ላይ ነው። መሰረታዊ ሐሳብ ውስጥ ምን አለ? መሰረታዊ ሐሳብ ውስጥ ያለ ሰው ደግሞ አርቆ ባለማያቱ ሰዎች ያሉትን ይሰማል በቀላሉ ያኮርፋል ብዙ ነገር ማየት አልቻለም። ስለዚህ ይሄን ሰው ምንድነው መደረግ ያለበት? መጀመሪያ ችግሩን መለየት ችግሩን መለየትና ያለውን ክፍተት ለመድፈን ማሰልጥን ነው። ማን ነው የሚያሰለጥነው ብለን ስናይ አባቶች አሉ መምህራን አሉ ወላጅ አለ ጋዜጠኞች ራሳቸው አላችሁ ሌላው ያንዲ አይነት ሰዎችን ተስፋ እንዳይቆርጡ ተስፋ ያላቸው ቃላት በማስተማር እንደሚቀየሩ ማሳየት መቻል እነዚህ ሰዎች ወደየ ቤተ እምነታቸው እንዲሄዱ የመስራት ስራ ሊሰራ ይችላል። ምክንያቱም እዚያ ቤተ እምነታቸው በየእምነታቸው ሄደው ሲያዩ ዓለም ምን ላይ እንዳለች አባቶች እንዴት አድርገው ሐሳብን በጥበብ መርተው ሰው እንደሚያደርጉ ይረዳል። በዚህ መልክ ቢያይ ይሄ ሰው ከሐሳብ ነፃ ሆኖ ዓለም ሌላ መብራት እንዳለው ማየት ይችላል። በጣም ጥሩ። እንደ ወደ መጻፎቹ ላይ በርከት ያሉ ሐሳቦች ተነስተዋል። በተለይም አሁን ላይ በስፋት የሚነገሩ ነገሮች አሉ። በተለይ ከምዕራባውያን ተጽዕኖ ጋር ተያይዞ ከውጭ ሀገራት ተጽዕኖ ጋር በተያያዙ በርካታ ነገር ይነሳል። እርሶ እንደውም ከባህሉ ተጽዕኖ በተጨማሪም እግር ኳሱም ያሳደረውን የእንግሊዝ ፕሪሚየር ሊግ፣ የስፔን ላ ሊጋ፣ የጣሊያን ሴሪያው እነዚህ የውጭ ሀገር ስፖርት ውድድሮች በአገራችን ላይ ተጽዕኖ እንዳሳደረም ጽፈዋል። እንደዚሁም ደግሞ ስለ ስያሜዎችም ያነሱት ነገር አለ ተቋማት ስያሜ ላይ ወደሱን መጣለን። ግን አሁን በአገራችን የውጭ ሀገር ባህል ተጽዕኖ ስር ሰዷል ብለው ያምናሉ? አሁን ተጽዕኖስ እንደው ከምን አንጻር እንደሆነ መጻፍ ላይ የውጭ ሀገር ባህል ተጽዕኖ ስር የሰደደው አሁን አይደለም። መጀመሪያ ትምህርት ሲጀመር በሌላ በፈረንሳይኛና በሌላ ቋንቋ መጀመሪያ ላይ ሲጀመር የኢትዮጵያውያን
የእምነት ትምህርት ሳይጀምር በሌላው ታያለ። በዛ በውጪ ትምህርት የጀመረው አሁንም ቀጥሎ እንደ ተንሳፈፈ ነው። ምድር ላይ አልነካም። አሁንም የራሳችን አላገኘም። አልያዝ ነው ገና። ስለዚህ ከዚህ የበለጠ ምን ይመጣል? ምክንያቱም ተማሪው የራሱን ባህል አይደለም፣ በራሱ ባህል የተጻፈውን አይደለም እየሰራህ ነው። ከሌላው ተዘጋጅቶ የመጣው ስር መስደድ ብቻ አይደለም፣ በአግባቡ ተተክሎ ነው ያስቸገረን። ይሄንን ምንድነው መደረግ ያለበት ብለን ስናይ መሰረቱም የትምህርት ስርዓቱ ነው። ያው የትምህርት ስርዓቱ ለምንም ይሁን ለማልማትም ለማጥፋትም ትምህርትን ያህል ማንንም ይወዳደረኝ። ስለዚህ አሁን መደረግ ያለበት ያንን ጥለን ወደ ራሳችን መጠን አንደኛ በትምህርት ላይ የሀገራችንን የእርሻ ጥበብ የሽመና ጥበብ የሸክላ ጥበብ ተማሪው ለምን ስራ ፍለጋ ይሄዳል? ተማሪው ከራሱ ተነስተ አሳድጎ ራሱን ችሎ ስራ ፈጣሪ ሆኖ በራሱ አገር ላይ አርሶ ሰርቶ እንዲበላ እኔ ስራ ተቀጣሪ ሳልሆን ማስተዋቀ ለምን ፍለጋ ይሄዳል? ስላላ በቃ ነው እኮ የኛማ ባህል ገበሬው ልጁን አስተምሮ ስራ እንዲሰራ አድርጎ ነው ያሰለጥነው። እኛ የምራውን አምጥተን ይሄን ወጣት ሰርቶ እንዲያድር አይደለም ያደረግነው። ሰርቶ እንዲያድር ግን ወደ ምን መመለስ አለብን? ወደ ራሳችን። እንዴት ብለን ስናይ እርሻ ወደ እርሻ መምጣት አለብን፣ ወደ ቅርጻ ቅርጽ ስራ መምጣት አለብን። እንደገና ደግሞ የሽመና ስራ የሸክላ ስራ ይሄ ትምህርት ቤት መባል ነው። የትናንት የሆነ ሁሉ ልክ ነው ያሉኝ ነው ማለት የአባቶቻችን ፍልስፍና ነው እኮ የነሱ ልክ ነው ያሉኝ የነሱ ትክክል ነው። ምክንያቱም ምናልባት እኮ አሁን ላይ በነሱ ጊዜ እኮ ትልቅ ደረጃ እንደርስ ነበር ምናልባት ልክ ሆኖ ቢሆን ኖሮ አይደል? ትልቅ ደረጃ ማለት ምን ማለት ነው? ለምሳሌ አንድ ገበሬ አንተ ማጣቆን እኔም ማውቀው ፍልስፍና ያውቃል። ትልቁ ችግራችን ራሳችንን አለመወደድ ራሳችንን አለመፈለግ ነው። ለምን ብለን ብናይ ለምሳሌ መድኃኒት እንውሰድ። ገጠር ያለው ገበሬ መድኃኒትነቱን በአግባቡ የመድኃኒት አሰራሩን ያውቀዋል። ግን ምን ያህል ተጠቅመናል? ሌላው ሀገር ግን ከኛ ወስዶ መድኃኒት ቀምሞ ሲሸጥለት እንገዛዋለን። ትክክል ያ ነው ብለን ነው የምንሰራው። አሁን ትልቁ ችግር ያለው እኛን መሆን እኛን መፈለግ አልቻልንም። ወደ እኛን መሆን ነው ያለብን ብለውኛል። እኛን ያው እኛን ራሳችንን ከመሆናችን በፊት እኛ ማንን የሚለው ጥያቄ መመለስ ያለበት ይመስለኛል አይደል? መልካም። እኛ ማንን? እኛ ማንን ስትል መጀመሪያ በምድር ላይ የመጀመሪያው ነው አሉ ኢትዮጵያ ኢትዮጵያውያን ናቸው በመጀመሪያ ምድር ላይ ነዋሪዎች ሰው የተገኘባት ናት። ኢትዮጵያ ሰው የተገኘባት የሉሲ ሀገር ናት። በአዳም ያደም ሀገር ናት በሃይማኖቱ። ስለዚህ መጀመሪያ ሰው የተገኘባት ናት። ይሄ ነው እኛ ማለት ማንን ማለት ይሄ ነው። ይሄንን ይዘን ግን አሁን እሱ ብዙሃኑን ያስማማል ብለው ያምናሉ። ብዙሃኑን ያስማማል ወይ የሚለው ያነበበ ሐሳቡን የገባው መጀመሪያ ሰው መቀየር አለበት። ይሄንን ለማድረግ ምን ቅድም እኮ ያለው ክፍተት ይሄ ነው። ይሄንን ለመማማር እንድንችል የሰውን አእምሮ ማልማት አለበት ይያልናል እኮ ይሄ ነው። የሰው አእምሮ ማለመልማት ወደ ምን ሄደ? ወደ ተለያየ አስተሳሰብ ሄደ። መጀመሪያ የሰውን አእምሮ ማልማት መቻል አለበት። ይሄ ትክክል ነው ይሄ ልክ አይደለም ብሎ ራሱ ማጣፈጥ እንዲችል ክፍት ነው የምታረገው። ምካብ ላይ አትግተው ወይም ምካብ አትሰጥም። ነገር ግን መንገዱን ታሳያለ። ያን ግን ለመንገዱን ለማሳየት አላሳየንም እያልኩ ነው ያለሁት። ችግሩ የተፈጠረው እዚህ ነው። ይሄንን እንዴት ነው የምናመጣው ስንል ወደ ትምህርት ቤት ነው አሁን የምንሄደው። ትምህርት ቤት
ትልቅ ኃላፊነት አለበት ትልቅ ስራ መስራት መቻል አለበት ይሄ ነው የአሁን የውጪ ባህል ተጽኖ በጎ ያልሆነው ተጽኖ ያወሩኝ ነበር በጎ ተጽኖ ሲለውም ስካውን በሀገራችን ላይ አ እዚህኮም ታየው ዓለም ሁሉ ገብ ነች መልካሙን ተወስዳለ ለምሳሌ አሁን እየቀረጸ ነው የመልካም ነው ተወስዳለ መልካሙን ወስደ ተጠቀማለ ነገር ግን የተቸገር ነው የማይመስለው ማምጣታችን ነው ያን የማይመስለውን የማይሆነንን ጊዜን ይበላንን ትክክል መስሎን ቁጭ ብለን ጊዜያችንን እንበላውን ቀድም ያመጣው አለ የኳስን ወሰድ ያመጣው ቀድም እዚያ ኳስ ላይ ስንሄድ የኳስ ሜዳ ያህል አንድ ቤት ላይ ይሄዳል ሰው ይገባል ያዛ ኳስ ቤት በሚሄድበት ጊዜ ያግለሰብ አንደኛ ቤተሰብ ሊኖረው ይችላል ሁለተኛ ራሱን ይመራል ነገር ግን ሌሊቱን ያቆጭ ብሎ ሲያይ ይወለ እሱ ብቻ አይደለም ድምጹ ይበክላል ከተማው ሲያጨበጭብ የኔ እንኳን ቢሆን ባጨበጭብ እኮ ጥሩ ነው በሌላ ዓለም ምንም ዋጋ በማይጨምርልኝ ማለት ምንድነው እስኪ አሁን ብንጠያየ ምናልባት ተዝናኖት ሊፈጥር ይችላል ተዝናኖት በምንድነው ተዝናኖት በምን ነው የተለያየ እንደተለያየ ያደርጋል ስትዝናና በልክ ነው መሆን አለበት አትዝናና አይደለም አትይ አይደለም በልክ መሆን አለበት ሌላውን በደለ ግን አይደለም ለምሳሌ እሱ ነው ማመጣው አሁን ገባሁና አየሁ ቁማሩ አለ ጫጫታው አለ እንደገና ደግሞ እስከ 7 ሰዓት እና ከዚያም ከ6 ከ5 ከ7 ሰዓት ሊቆይ ይችላል በዚያ ጊዜ ተወለደው ልጅ የቤት ስራ ሰርተሃል ወይ አልሰራህም ወይ ብሎ ማስተካከል ሲገባው እዚያ ቆይቶ ይመጣል ልጁ ተኝቶ ይቆያል በነጋታው እሱ ወይም ልጁ ቀድሞ ይሄዳሉ አይገናኙም ደብብ አንድ ቤት ነው ያሉት ወይ ነው ወላጅ ልጁን እንዲነው ወይ የሚያሳድገው ምን ሆኖ ሊያገኘው ነው ይሄ ልጅ እንደዚህ ያ ነው እንግዲህ የባህል ተጽኖ ይሄ ነው ቤቱን ረስቶ ልጆቹን ረስቶ እዚያ ቆይቶ እዚያ ላይ ብዙ ጥፋት ሊሰራ ይችላል ስለዚህ ይሄ ነው ተጽኖ አንዱ ትልቁ ተጽኖ ይሄ ነው እስከምን ሄደ እስከ ቤተሰብ እስከ ሀገር ድረስ ነው ሄደው ያ ልጅ ደግሞ በአግባቡ ተኮትኩቶ ካላደገ ምንድን ነው የሚጠብቀው ይሄ ልጅ በአግባቡ አንተም እኔም ኮትኩተን አባት እንደ አባት እናት እንደ እናት ኮትኩቶ ካልታደገ ያ ልጅ ምንድን ነው ማድረግ የሚቻለው ስለዚህ ይሄ ነው ተጽኖ ትልቁ ተጽኖ ተማሪው እንዲያጠና ያጠናል ወይ ልጄ ምን ሰራህ ዛሬ ምን የቤት ስራ ሰራህ ምን ልርዳህ ካላለው ልጅ መውለድ ብቻ ሳይሆን ወይም ትምህርት ቤት ማድረስ ብቻ ሳይሆን እኮ ተማሪውን ልጁን ራሱን ሊያውቀው ይገባል ልጁን ማወቅ አለበት ቤተሰቡን ማወቅ አለበት እሱ ብቻ አይደለም በቤተሰብ ላይ ልጆች እናት ምን ያህል ነው የምትቸገረው ኃላፊነቱ የእናት ብቻ ነው የሁለቱም እኮ ነው ኃላፊነቱ ስለዚህ እዚህ ድረስ ነው ተጽም ያደረገው ሁሉም በልክ ቢሆን ነው እንደው ግን አሁን ዓለም ይሄ ሉላዊነት የሚባለው ወይም ግሎባላይዜሽን የሚባለው ነገር አሁን ላይ በስፋት ሷሳብ አለና ዓለምን ወደ አንድ እናመጣለን የሚል ይህ በሆነበትና ዓለም በተለያዩ ነገሮች እጅግ ተቀራርቦ ባለበት ወቅት ከእንዲህ አይነት የውጪ ሀገር ተጽኖች መላቀቅ ይቻላል እንግዲህ መላቀቅ የሚቻልበት መንገድ ብዙ ነው መጀመሪያ መላቀቅ ይችላልው አልችልም አንድ ነገር ይቻላል ግን እንደው ከሁኔታዎች አንፃር ካሉት ሁኔታዎች አንፃር ምን ሁኔታ አለ ማይቻል ነገር የለም ምክንያቱም
በልጅን ብንከባከበው በሃይማኖት ቦታ በአግባቡ ከወሰድኩ በአግባቡ እንዲያጠናካረኩ በሚፈልግበት ሰዓት ላይ ልጅን ካቀረብኩት ወንድሜን ካቀረብኩት ጊዜ ከሰጠሁት ካማከርኩት ለምን ይሄዳል? ለምንድን ነው የሚሄደው? ስለዚህ መመካከር ስተትነቱ መናገር በተለየ መልክ አይደለም። ይሄን ብትከተል ይሄን ብታይ አደጋው ማሳየት ይሄን ካደረግ ይሄ ይከተልሃል ስለዚህ ይሄን ስታረግን ይሄን ትደርሳለህ ብለን ማሳየት መቻላለን ራሳችን ልጆቻችን ይሄ አይደለም በየደብቀው አይደለም አድርገው ባለም ውስጥ ያለው ብዙ የበላተኛ መጣል ይሄን በላተኛ ግን መጠንቀቅ የምትችለው አንደኛ ጊዜን በመጠቀም የስትጠቀም ያነባል ያማክራል ብዙ ሐሳቦች መልካም ነገሮችን ያያል ስለዚህ ይሄን ማዳን ይቻላል ከለቀቅ ነው ግን መመለሻው አስቸጋሪ ነው አስቸጋሪ ነው የሚሆነው አይምሮን ለማልማት እንግዲህ አንዱ ማልሚያ መንገድ ንባብ እንደሆነ በተደጋጋሚ ገልጸውልኛል አሁን ለኢትዮጵያ ውስጥ በሀገራችን ካለው የንባብ ባህል አንጻር ተስፋለን ምንድነው መሰለ ሁልጊዜም ተስፋን ያስተማርክ ነው የምታመጣው ተስፋ የለም ወይም አለ ብለህ የምትመልሰው አይደለም የሰውን አምሮ ይያለማህ ተስፋ ያሳየ ተስፋ እየሰጠ ነው የምታመጣው ግን ወንሽ ማያጃ ነገርም ያስፈልጋል ተስፋንም ለማሳየት ሰውዋ ሰው ራሱ ሰው መኖር እኮ አንድ ተስፋ ነው ሰው ስላለ ነው ልጅ አለ ልጅ አለ ሌላውም ልጅ አለ አንተ ተስፋ ነው ይሄ ያንን ልጅ ይዘህ ግን እንዴት ነው ወደ ተሻለ ንባብ ማመጣው ትምህርት ቤት አለ ያነባል አንተ ተስፋ ነው ንባብ መማሩ ነገር ግን የራቀ ሐሳብ እንዲኖረው እንዴት ነው እናደርገው የሚል የጋራ መነጋገር ያን ሰው በጋራ ስንነጋገር ተስፋውን ታሳየዋለህ ወደ ንባብ ታመጣዋለህ መጀመሪያ ግን ወላጅ ራሱ ነው ትልቅ ስራ መስራት ያለበት ዋናው ስራ ወላጆችና ትምህርት ቤቶች ላይ ነው ወላጅ ላይ ነው የመጀመሪያው ወላጅ ወላጅ በጊዜ ገብቶ በሰዓቱ ገብቶ መሆን ያለበትን ይዞ ልጆቹ የቤት ስራ እንዲሰሩ እሱም ራሱን ማንበብ የሚችል ከሆነ ማንበብ በግሉ የሚሰራውን ስራ ካለ መስራት እንደገባ መልሶ ኮምፒውተርና ያለ ስራ ይሄን የፌስቡክ ላይ ሚገባ ከሆነ ምኑን አስተማረው ዞሮ ዞሮ ዘየው ነው ስለዚህ መጀመሪያ ወላጅ ነፃ መሆን አለበት ምክንያቱም ልጆች ወላጆች ያደረግነውን ያደርጉታል ስለዚህ እነዚህን ወጣቶች ነፃ አድርጉ ነገን የሚያዩ የተሻሉ ብሩህ ዓለምን የሚያዩ የሉ ማለት አይደለም እኮ አሁንም በዚህ አመልጠው ወጣው እንዴት አድርገው ዓለምን ማናውቀውን የሚያስደምሙ ልጆች እኮ ያየነው ያለን ስለዚህ ማድረግ ይቻላል ማድረግ ምንችልበት አንባቢ ምናደርግበት የተሻለ ስራ የሚሰሩበት ሩቅ ጊዜ አይደለም ማድረግ እንችላለን ነው በጣም ጥሩ እንደው ከዚሁ ከውጪ ባህል ተጽኖ ጋር ሳንወጣው መጻፉም ላይ የሰፈረ ሐሳብም ስለሆነ ነው በተለይ እነዚህ ከተቋማት በሀገራችን ያሉ መንግስታዊም ይሆናል መንግስታዊም ተቋማት የሲያሚዎች አንጻር የውጭ ሀገር ሲያሚ መጠቀም እንደሌለባቸው ሐሳብ አስቀምጧል መጻፉት ላይ ለምን ጉዳት ሳለው ወይ መልካም ተቋሙም ሆቴሎችም የንግድ ተቋማትም የውጭ ቋንቋም የውስጥም ቋንቋ እንዲሁም የግል የውጭ ቋንቋ ተሰይሟል ተጠቃሚው ኢትዮጵያዊ ነው እኔ ልጠይቅ ለምን በውጭ ቋንቋ ስም መሰየም አስፈለገ ተጠቃሚው ኢትዮጵያዊ ነው ይሄንን ለማድረግ አንዱ ትልቁ ችግር ያመነው ነገር አለ ያመነው ምንድነው የኛን ተተን ሌላው ትልቅ መስሎ ይታየናል
ይሄ ደግሞ በደንብ መሰራት ያለበት ስራ ነው። ለዚህ ደግሞ አንዱ ግብረ ገብነት ነው። በግብረ ገብነት ስንመልሰው ስናስተምር በትምህርት ቤት ነው። አሁን ዞር የሚሄደው ትምህርት ቤት ነው። ለምን? ትምህርት ቤትና ወላጅ ነው የሀገር መሪዎቹ። ከነዚያ ካመለጠ አስቸጋሪ ነው የሚሆነው። ስለዚህ የግብረ ገብነትን ትምህርት ማስተማር ነው። ይሄን ካስተማር ነው ይሄ ልጅ ይቅር ባይ፣ ታማኝ፣ ታዛዥ፣ ምክንያታዊ ነው የሚሆነው፣ ርህሩህ ነው የሚሆነው፣ መልካም አሳቢ፣ መልካም አሳሰብ ያለው ይሆናል። ለራስ ብቻ አይደለም ለሰው ዘር ሁሉ መልካም ነገር የሚያስብ ይሆናል። ስለዚህ ይሄን መመለስ እንችላለን። የሰው አእምሮ ደግሞ ካሰለጠንከው የሚሰለጥን መልካም ነገር እንዳስቀመጥክለት ነው። በዚህ መልክ ብንሄድ ጥሩ ነው የሚሆነው። እንደው ግን ሲያሜ ያው ስም ሲባል ያው ግብርን ይገልጻል የሚባለውና የቋንቋ መግባቢያ እንደመሆኑ መጠን የትኛውም ቋንቋ ቢሆን ግብሩን ከገለጸልን የውጭ ቋንቋም ሊሆን ይችላል፣ በውጭ ሲያሜ ሊሆን ይችላል፣ በአገር ውስጥ ሲያሜ ብንጠቅሰው ችግሩ ምንድን ነው? ችግሩ ማን ነው ተጠቃሚው? እንደኔ ያለው ማያነቡ አባቶች ይመጣሉ፣ እናቶች ይመጣሉ። 10% ነው ኢትዮጵያዊ የተማረ። ገናነን። ያም ሆኖ የኛ ሀገር ስም አጣ ነው። በእኛ ሀገር ስም ነው መጠራት ያለበት። ምክንያቱም የኛለን። ሁልጊዜም እያንዳንዱ ተቋም የራሱ አለው፣ ኢትዮጵያዊ የራሱ አለው። ለምሳሌ ሆቴል ላይ በግለሰቡ ስም ቢጠራ፣ በቦታ ስም ቢጠራ ምንድነው ትርፉ ነው? እዛ በሚሰራበት ጊዜ ያለው ትርፍ ምንድነው? ምንድነው ጥቅሙ? ሀገራዊ ነው መሆን ያለበት፣ ሀገርን ነው ማንጸባረቅ ያለበት። የተለያዩ ከሌላ ቦታ አምጥቼ ስም ተክዬ ማነው እንተና ማነው የሚባለው ሆቴል አራስም እንበያለኝ ይሄ ነው ማለት። ምክንያቱም በእኛ ባህል የተቀመጠ አይደለም። በእኛ ባህል መቀመጣ ያለው ስያሜ በሀገር መሆን አለበት፣ ወይም በባለቤት ወይም ሌላው ሁለቱንም መቀላቀል አለ። ባህላችንን በአግባቡ እንዳይይዝ ወጣቱ የትኛው ነው የኔ የሚለውን እያሳጣን እኮ ነው ያለው። የራሱን የትኛው የሱ እንደሆነ እኮ ሊለይ አልቻለም። ይሄ የኔ ነው ይሄ ግን የኔ አይደለም ብሎ እንዲለይ ማስተማር አለብን። ያለፈው አልፏል፣ አሁን መነሳት አለብን። ሁሉም እኔ ባለቤት ነኝ ሊል ይገባል። እያንዳንዱን ቤት ያንኳኳል። እያንዳንዱ ሰው የራሱን ኃላፊነት መውሰድ መቻል አለበት። ልጅን ወላጅ በአግባቡ፣ ጎረቤትም እንደዚሁ ለልጆቻችን ጊዜ መስጠት አለበት። ለልጆች ጊዜ ካልሰጠን በኋላ ለመመለስ ያስቸግረናል የሚል እንደው በመጨረሻ ይሄ መጽሐፍ ለንባብ ለአንባቢያን ይበቃ ዘንድ አስተዋጽኦ ላደረጉ አካላት ምናልባት ምስጋና የምታቀርቡ ከሆነ እድሉን ላመቻች። እሺ፣ መልካም ነው። እንግዲህ እኔን ላስተማሩ መምህራን፣ ከአንደኛ ክፍል ጀምረው ላስተማሩኝ መምህራን ነው ምስጋና ማቀርበው። ምክንያቱም እነሱ እዚህ ባያበቁኝ ይህን መጽሐፍ አልጽፍም። ስለዚህ ለሁሉም ነገር ከመጀመሪያው ጀምረው ላስተማሩኝ ከአንደኛ ክፍል ጀምሮ ላስተማሩኝ መምህራን ምስጋናዬ እጅግ በጣም የላቀ ነው። አመሰግናለሁ። እሺ፣ መምህር ነጋ ገረመው ስቱዲዮአችን ድረስ መጥተው ስለ መጽሐፉት እንድንወያይ ስለጋበዙን ስቱዲዮ ድረስ ስለመጡ እጅግ አድርገን እናመሰግናለን። ተመልካቾቻችን ሐሳብን በጥበብ የተሰኘውን የመምህር ነጋ ገረመው መጽሐፍ እንድታነቡ እንድትጠቀሙ እንጋብዛለን። እንደዚሁም ደግሞ ከዚህ በፊት በ2011 በ2012 በ2013 ለንባብ የበቁትን በዓለም ውስጥ የተደበቁ እንቁዎች እና ኢትዮጵያ መጽሐፍ አንድና መጽሐፍ ሁለት እንደዚሁም ደግሞ ትምህርት ከህይወት ዑደት የተሰኙትን መጽሐፎች እንድታነቧቸው የኛ ገጾች ግብዣ ናቸው። ስለተከታተላችሁን እጅግ እናመሰግናለን። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።